ሰላም ጤና ይስጥልን ተመልካቾቻችን፣ ካርተስ ቴሌቪዥን የዕለቱን የቢዝነስ ዘገባዎች ይዘንላችሁ ቀርበናል። ከዘገባዎቹ ጋር ሜሮን ዋለልኝ ነኝ፣ አብራችሁን ቆዩ። የወይን ፍሬን ከወፎች መጠበቅ የሚያስችል መሳሪያ ካስትል ወይን በዝዋይ እርሻ ላይ ተግባራዊ አደረገ። ቢጂአይ ኢትዮጵያ ሰው ሰራሽ በራሪ ወፍ ወይም ድሮን እንዲሁም የሰለጠኑ ወፎችን ወደ ሀገር ውስጥ በማስገባት የወይን ምርቱን ከወፎች ለመከላከል ዝዋይ በሚገኘው ካስትል ወይን እርሻ ላይ ተግባራዊ አድርጓል። የሰብል ወይም የፍራፍሬ እርሻ አዝመራ ሲቃረብ ብቅ የሚሉ ወፎችን ለማባረር አርሶ አደሮች የተለያዩ ባህላዊ ዘዴዎችን ሲጠቀሙ መቆየታቸውን አቶ ይትባረክ ግርማ የእርሻው ማናጀር ገልጸዋል። ከባህላዊ እንደምታዩት ፊትለፊታችን ላይ ከሚታየው ከጅራፍ ከወንጭፍ ከባህላዊ የነበሩ የባህላዊ ወፍ መከላከያ ዘዴዎች ስንጠቀም ነበረ። በተጨማሪም ሌሎችን ዘዴዎች ስንጠቀም ነበረ። ላይክ ወፎችን ወደ አንድ ቦታ ለመሳብ የሚያስችሉ ፍራፍሬዎችን፣ የተለያዩ ነገሮችን በማድረግ ወፎችን ምንም አይነት በላያቸው ላይ ጉዳት እንድናደርስ ስለማንፈልግ በዛ አይነት መልኩ ስራችን ስንሰራ ነበረ። ይሁንና ይሄ ችግር ከጊዜ ወደ ጊዜ አሁን እየከፋ እየከበደ ስለመጣ የተለያዩ ወፎች ከሌሎች ከኢስት አፍሪካን አገሮችም የተለያዩ ወፎች እየመጡ አካባቢ እየበዙ ስለመጡ ምርታችን ላይ ትልቅ በጥራት ለማምረት ፈተና ሆኖብናል ማለት ነው። በመሆኑም ቢጂአይ ኢትዮጵያ ችግሩን ለመፍታትና በሚፈለገው የጥራት ደረጃ ማምረት እንዲቻል ይህን ቴክኖሎጂ መጠቀም መጀመራቸውን አቶ ገብረስላሴ ስፍር የቢጂአይ ኢትዮጵያ ኮሚኒኬሽንና ሲኤስአር ማናጀር ተናግረዋል። ፋልከንስ 4 ብቻ ናቸው። ሁለተኛ ይሄ በመንግስት ፍቃድ የመጡ ናቸው። ሶስተኛ እጅግ በጣም የተማሩ ናቸው። አሁን በኋላ ታያችኋላችሁ፣ ሲንቀሳቀሱ ሲሄዱ ሁሉ ነገር የተጠናና በጣም የተማሩ ናቸው። ከነዚህ ጋር ያሉ ከፍተኛ ባለሙያዎችም 2 ባለሙያዎች አብረው መጥተዋል። ስለዚህ በተፈጥሮ የወፎች አቅም በጣም እጅግ የመልመድ አቅማቸው ከፍተኛ ነው። ለዚህ ነው ሁለቱን አቀናይተን የምንሰራው። ያ እውነተኛ የሆነ ፋልኮን የመካኒካል የሆነውን ነገር ሲለምዱት እነዛ ደግሞ በመካከል ገብተው ብለው እንዲያስቡ የሚያስችል ነገር ነው እና ከፍተኛ ስራውን የሚሰራው ድሮኑን ነው። ስለዚህ ላይክ ሬሾ 80-20% ብላችሁ ውሰዱ። በመጨረሻም ካስትል የወይን ፋብሪካ ከ12 በላይ የወይን ምርቶችን የሚያመርት ሲሆን 3 አይነት ምርቶች በ2020 በተደረገው የዓለም የወይን ፌስቲቫል ላይ 3 የወርቅ ሜዳሊያዎችን ማግኘቱን ለጋዜጠኞች በሰጡት መግለጫ አስታውቀዋል።